በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደ እግዚአብሔር ቅዱስ ፈቃድ በቤተ ክርስቲያን ውስጥ በተለያየ ጊዜ ለተለያየ አገልግሎት የሚውልና በጸሎተ ፍትሐት ጊዜ የሚደርስ በልዩ ስሙ መዋሥዕት ተብሎ የሚታወቀውን የቅዱስ ያሬድን ድርሰት በዜማ በዝማሜና በጸናጽል እንጀምራለን፣ እንሰማለን። በሰላም ያስጀመረን አምላክ በሰላም እንዲያስፈጽመን ቅዱስ ፈቃዱ ይሆንልን። የሊቁ የቅዱስ ያሬድን በረከት በሁላችን ይደርብን። እግዚኦ መኑ ያድኅ ውስተ ጽላሎትከ ስብሐት ለአብ ወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም Hey.
Ka